የምንገልጸበት ፕሮግራማችን ነው። ዛሬ በፕሮግራማችን መሰረት ዳታ ኮሌክት አድርገናል። አብዛኞቻችሁ ኮንፈረንስ ላይ ትኩረታችሁን እንዳደረጋችሁና በአሁን ሰዓት ኮንፈረንስን አቴንድ ማድረግ እንደምትፈልጉ በነገራችሁ መሰረት ይዘንላችሁ ቀርበናል። አብራችሁን ስትቆዩ እስከመጨረሻው ተከታተሉን ዘንድና ሰብስክራይብ በማድረግ ለሌሎችም ታጋሩ ዘንድ በመጠየቅ ጭምር ነው። የ1442ኛ ጊዜ የሚዘጋጀው ኢንተርናሽናል ኮንፈረንስ ኦን ሶሻል ሳይንስ ኤንድ ሂማኒቲስ በዩናይትድ አረብ ኤምሬት ላይ ከመጪው ጃንዋሪ 2 እስከ ጃንዋሪ 3 በፈረንጆቹ አዲስ አመት የሚካሄድ ነው ማለት ነው። ይህ ፕራይመሪ ጉሉ ማለት ነው ኮንፈረንሱ ፕሮሞት የሚያደርገው ሪሰርቾችና ዲቨሎፕመንታል አክቲቪቲ ላይ ነው። ይህም በሶሻል ሳይንስና ሂማኒቲ ላይ ሪሰርች የሰሩ ሰዎችን በማበረታታት ፕሮሞት በማድረግ ሳይንቲፊክ ኢኖቬሽን በመስጠት ጭምር በሪሰርችና በኦተር መካከል ሪሰርቸርና በጻፊዎች መካከል ያለውንም ግንኙነት ለማስፋት እንደሆነ አላማውን አስቀምጧል ማለት ነው። ዲቨሎፐር ኢንጂነርስና ስቱደንት ኤንድ ፓርቲሲፓንት አብረው የሚሰሩበት ይህ የኢንተርናሽናል ወርልድ ኮንፈረንስ ቀደም እንደገለጽኩላችሁ ዩናይትድ አረብ ኤምሬት ላይ የሚዘጋጅ ሲሆን ኤክስፒሪየንስ ያላችሁ በሶሻል ሳይንስ እና ሂማኒቲ ፋክልቲ ላይ ጥናትን ያደረጋችሁ እየተማራችሁ ያላችሁ ተማሪዎችን ብትሳተፉ ተጠቃሚ እንደምትሆኑ ገልጿል ማለት ነው። ይህ ኮንፈረንስ ምንን ያስፈልገዋል ብለን ስንመለከት ማለት ነው ከላይ እንደገለጽኩላችሁ የጃንዋሪ 3 ጃንዋሪ እና 2 ጃንዋሪ ላይ የሚካሄድ በመሆኑ እናንተ በዛ ስትሳተፉ የመጀመሪያ ፕሮሰስ ማድረግ ይኖርባችኋል ማለት ነው። ፕሮሰስ ስታደርጉ ደግሞ የሚከፈል ፔመንት አለ። ሬጅስትሬሽን ፊዎች አሉ። እነዛ ሬጅስትሬሽን ፊዎች የሚያካትቱት ዌልካም ሪሴፕሽን አለ፣ ፕሪንቲንግ ኔም ካርድ አለ፣ ሰርቲፋይ ትሆናላችሁ። ሰርቲፋይ ስትሆኑ ደግሞ ስማችሁ ካርዱ ላይ ሰርቲፊኬቱ ላይ ፕሪንት ተደርጎ ነው የሚሰጣችሁ። የእሱን ክፍያ፣ የኮፊ ብሬክ እና የፕሬዘንቴሽን ዴይ ያካተተ ላንች ፕሬዘንቴሽን ዴይ አለ። እነሱን ሁሉ ያካተቱ ሬጅስትሬሽን ፊ አለው ማለት ነው። በዚህ በሬጅስትሬሽን ፊ ደግሞ ይሄ ማንዳቶሪ ነው። አትሊስት ዋን ኦተር አክሰፕት ማድረግ ፔፐር አክሰፕት ፔፐር የምታቀርቡ ከሆነ ፔፐራችሁ ታቀርባላችሁ። አቴንድ የምታደርጉ ከሆነ ደግሞ አቴንዳንት ነን ብላችሁ እንትን ትላላችሁ። ነገር ግን አትሊስት አንድ ፔፐር ላይ እንኳን ፓርቲሲፔት ማድረግ ይጠበቅባቸዋል ኮንፈረንሱ ላይ ማለት ነው። ፔፐር በሚቀርብበት ጊዜ ፕሬዘንተር ሆናችሁ ተሳታፊ ሆናችሁ መቅረብ ይኖርባችኋል። ለዚህም ፉል ፊ ነው የሚጠይቃችሁ ማለት ነው። ይህም 50% ኦፍ የቶታል ፊውን ይቀንስላችኋል ማለት ነው። አንድ አይነት ኦተር ሬጅስተር ስታደርጉ የምትሳተፉት ምን ላይ ነው? አሁን ዝርዝሮች አሉ የሚቀርቡ ፔፐሮች። የትኛው ፔፐር ላይ ነው አቴንድ ማድረግ የምትፈልጉት? ጠዋት ላይ፣ ከሰዓት ላይ፣ ኦር ማግስቱ የሚባል አለ እና የትኛው ላይ ነው? አንድ አይነት እንትኖች ከሆኑ አሁን 2-3 ላይ መሳተፍ ፈልጋለሁ ወይም 2 ፕሬዘንቴሽን ላይ አቴንድ ማድረግ ፈልጋለሁ ከምትሉ ከሆነ 50% ዲስካውንት ያደርግላቸዋል ማለት ነው። ነገር ግን ሬጉላር ፊው እስከ 6 ፔጅ የሚደርስ ፕሬዘንቴሽን ላይ ነው እንትን የምትሉት። አቅራቢ ከሆናችሁ አፍተር አዲሽናል ዩኤስዲ ዶላር ከእንትን ካለ በኋላ ይመለስላችኋል ብሩ ማለት ነው፣ ቻርጅ ከተደረገ በኋላ። ኦተር ከሆናችሁ ሜምበርሺፕ አለ፣ የኢንተርናሽናል የጸሐፊዎች አባል አለ። ሬጅስትሬሽን ፊ የምትከፍሉት 270 የአሜሪካ ዶላር ነው ማለት ነው። ኦተር ሆናችሁ ነገር ግን ተማሪ ከሆናችሁ አሁን ላይ ትምህርት ላይ ያላችሁ ከሆናችሁ 250 ዩኤስዲ ነው የሚከፈለው። ኦተር ሆናችሁ ነገር ግን ተማሪም ያልሆናችሁ ሜምበርሺፕም ያልሆናችሁ ደግሞ 320 ዩኤስዲ ዶላር ነው የሚከፈለው። ሊስነር ከሆናችሁ ወይ ደግሞ ተሳታፊ ብቻ ከሆናችሁ ደግሞ 150 ዩኤስዲ ዶላር ነው። አዲሽናል ፔፐር ካለና አዲሽናል ፔፐር ላይ አቴንድ ማድረግ የምትፈልጉ ከሆነ እዛው ላይ ማለት ነው 200 ዩኤስዲ ዶላር ነው። አዲሽናል ፔጅ ከጨመራችሁ ይሄ ፕሬዘንተሮችን ነው የሚመለከተው፣ አቅራቢዎች 20 ዶላር። አዲሽናል ፔፐር ካለ 6 ፔጅ ነው የሚፈቀደው። ከ6 ፔጅ በላይ ከሆነ 20 ዶላር ነው እንትን የሚለው። ኤክስትራ ፕሮሰሲንግ አለ ደግሞ፣ የኤክስትራ ፕሮሰስ የሚደረገው ፕሮሲደሪንግ አለ፣ 50 ዩኤስዲ ነው የሚከፈለው ማለት ነው። ይህ የሚከፈለው ፔመንቱ በዩኤስ ዶላር ብቻ ነው የሚቀበለው እና ፒውን በአንድ
በኤሮ መትከፍሉ ከሆነ 1 ኤሮ 1.25 የኢሲ ዶላር ኢኩቫለንት ነውና በቪዛ ካርድ ወይ ደግሞ ማስተር ካርድ ላይ ብቻ ነው ክፍያውን የምትፈጽሙት። ይላል አቅራቢዎች ወይ ደግሞ ፔፐር ማቅረብ ፈልጋለሁ ፔፐር አለኝ ቢቀርብልኝ እዛ የምትሉ ደግሞ በPDF ወይ JPG ወይ ደግሞ PGN ፎርማት ሬጅስተር በመታረጉበት ጊዜ ፔፐሩን ሰብሚት ማድረግ ይኖርባቸዋል ማለት ነው። ኮፒራይት ስላለው ምንም አይነት ፕላጃሪዝም የሌለው ከዚህ በፊት ከሰዎች የተቀዳ ከሰዎች የተኮረጀ ጽሑፍ ማቅረብ የለባችሁ በራሳችሁ ለስራው ጥቶ ማለት ነው። የካሜራና ሬዲ ፔፐር ሰብሚሽን ደግሞ አለ። ካሜራ የምታቀርቡ ከሆነ አይን የምትቀርጹ ከሆነ ደግሞ አላው አይደረግም ኢብላ ማለት አይፈቀድላችሁም። ነገር ግን ይፈቀዳል እንዲፈቀድላችሁ ፕሮሰስ የምታደርጉ ከሆነ ደግሞ ከመትከፍት ክፍያ ውጪ ኤክስትራ ቻርጅ አለ ሬጅስተር በመታደርጉበት ጊዜ ከመትከፍሉት ኤክስትራ ቻርጅ ትደረጋላችሁ ብሏል። ስለዚህ እናንተ መሳተፍ የምትፈልጉ በሙሉ ፔመንቱን ኦንላይን ፔ ማድረግ ትችላላችሁ። እዛም ያለ ሰው ዩኤ ያለ ሰው ደግሞ ሊከፍልላችሁ ይችላል ማለት ነው። ኮንፈረንሱን ብትሳተፉ ለእናንተ ሰርቲፋይ የሚያደርግ ስለሆነ ብትሳተፉት ለእናንተ የበለጠ ለሚቀጥለው ለሌላ ኮንፈረንስ የሚጋብዛችሁ ሌላ እድል ኦፖርቹኒቲ የሚሰጥ ስለሆነ ተሳትፋችሁ እድሉን ተጠቀሙ ዘንድ እኛ ስንጋብዝ ለሚኖራችሁ ማንኛውም አሳስቴት ሬጅስትሬሽን ላይ የሚገጥማችሁ ነገር ማለት እዚህ ጋራ ሳይቱ ትንሽ ያስቸግራል። ስለዚህ የሚገጥማችሁ ነገር ካለ ኦር ሌሎች ጥያቄዎች ካላችሁ ኮሜንት ቦክሳችን ከምንጊዜውም በላይ ለእናንተ ክፍት መሆኑን ስንገልጽላችሁ ተሳታፊዎች መልካም እድል እንዲገጥማችሁ በመመኘት ነው።